ሰላም እንዴት ናችሁ? አቤኔዘር ነኝ። ዛሬ ደግሞ ቀጣዩን ቪዲዮ ይዤላችሁ መጥቻለሁ። ባለፈው ቪዲዮ ስለ ፕሮፋይል አከፋፈት እና ሳሚት አድርገን ነበር ያቆምነው። ከዛ ሳሚት ካደረግን በኋላ አክሴፕት ከተደረግን ምንድን ነው የምናደርገው የሚለውን ፕሮሰስ ዛሬ እናያለን። አክሴፕት ካልተደረጋችሁ ደግሞ ምን ማድረግ እንዳለባችሁ ባለፈው ቪዲዮ አውርቼ ነበር። ስለዚህ ምናልባት እሱን ቪዲዮ ካላያችሁት ዲስክሪፕሽን ላይ አስቀምጥላችኋለሁ። እሱን ቪዲዮ እዩት። ዛሬ ደግሞ ስራ እንዴት ነው የለቀቁትን ስራ የምናገኘው፣ እንዴት ነው አፕላይ የምናደርገው የሚለው በጣም ቀላል ፕሮሰስ ነው። እሱን እናያለን። ወደዛው እንሂድ። ኖርማል ፍሪላንስ ከሆነም በኋላ አክሴፕት ከተደረግን ማለት ነው የሚመጣልን ይሄ ነው የኛ ፔጅ። አሁን ማሳያችሁ በዲስክቶፕ ነው። እናንተ በስልካችሁ አለ ሌአውት፣ እንዲሁም ደግሞ አፕሊኬሽኑ የምትጠቀሙ ከሆነ ደግሞ በአፕሊኬሽኑ አለ እና እዚህ ጋር እንደምታዩት አሁን ስለ ስራ ብቻ ነው የምናወራው። ስራ እንዴት ነው የምናገኘው የሚለው ፓርት ነው የምናየው። አሁን የኔ ፕሮፋይል ነው ይሄ። የእናንተም እንደየስራችሁ እንደየስኪላችሁ ነው የሚለያይ ይመጣላችሁ፣ ግን ተማሳይ ነው ሊያወጡ ማለት ነው። ፋይንድ ወርክ ትሉና እዚህ ጋር ፋይንድ ወርክ የምትለዋለች አይደለ? እሷን ነው የምትነኩት። ፋይንድ ወርክ የቀሩትን ፕሮሰስ እነዚህ እናያቸዋለን ምን እንደሆኑ። ፋይንድ ወርክ ትላላችሁ። ከዛም በኋላ እዚች ጋር አማራጭ አላችሁ። ከፈለጋችሁ አፕወርክ ከእናንተ ጋር የሚያገናኛችሁ ቤስት ማች የሚል ማለት ነው። ከእናንተ ጋር ተያያዥነት ያላቸው ስራዎች አሉ አይደለም? ከስኪላችሁ ካስገባችሁት ጋር ከዛ ጋር ተያያዥነት ያሉ ስራዎችን እዚች ጋር ያስቀምጥላችሁ ራሱ መርጦ ማለት ነው። ወይም ደግሞ እናንተ ስፔሲፊካሊ ይህ ስራ ፈልጋለሁ ብላችሁ ሜቢ ኢንስታግራም ላይ ወይ ደግሞ የተለያዩ ሶሻል ሚዲያዎች ላይ የሆነ ስራ ተለቆ ከሆነ እሱን ስራ አፕወርክ ላይ ተለቋል ተብላችሁ ከተነገራችሁ ሰርች አድርጋችሁ እዚህ ጋር ማምጣት ትችላላችሁ። ካልሆነ ደግሞ ምንድነው እዚህ ጋር ቤስት ማች የሚል አለ ከእናንተ ስኪል ጋር ተያያዥነት ያለው። እነዚህን ብትመርጡ አሪፍ ነው። ምክንያቱም አፕወርክ ራሱ ስፔሲፊካሊ መርጦ ከእናንተ ጋር ተያያዥነት ያለውን እዚህ ጋር ስለሚያመጣላችሁ ይህንን ብትመርጡ አሪፍ ነው። ኖርማል ገብተን አፕላይ ከማድረጋችን በፊት ስራው ሪል ነው ወይስ ሪል አይደለም የሚለው ማየት አለብን። ምክንያቱም ሁሉም የሚለቀቀው ስራ ፍሪላንስ ማን ነው ክላይንት የሚለቁት ስራ ሪል ነው ማለት አይደለም። አንዳንዶቹ ኖርማል ዝም ብለው ለማርኬቲንግ የሚለቁ ክላይንቶች ስላሉ እሱን ቼክ እናደርጋለን። እንዴት ነው ቼክ የምናደርገው? ሶስት አይነት መንገድ ላይ ቼክ የምናደርግበት፣ ሁለቶቹ ወሳኝ ናቸው። ሶስተኛው ደግሞ ጀስት እንደ አዲሽናል ነው የምሰጣችሁ። የመጀመሪያው የምታዩት ነገር ፔመንት እዚች ጋር ቫሪፋይድ መሆን አለበት። እች ራይት ምልክት አለች አይደለ? እሷ ቫሪፋይ የሆኑ ናቸው። ምን ማለት ነው? ያከፋፈል እንትን ፔ የሚያደርግበት ሜትድ አስገብቷል ማለት ነው። ስለዚህ እችኛው ቫሪፋይድ መሆን አለባት። እንዲሁም ደግሞ እዚች ጋር አለች አይደለ? ከስፔንት የሚል ከፍለዋል፣ ከዚህ በፊት ለተለያዩ ክላይንቶች ከፍለዋል የሚል ነው እዚች ሀሳቡ ማለት ነው። ይሄኛው ቫሪፋይድ መሆን አለበት እና ከዚህ በፊት ደግሞ የሆነ አክል ገንዘብ መክፈል አለበት። ለምሳሌ እዚች ጋር የምናይ ከሆነ ፔመንት ቫሪፋይድ ነው፣ ምንም አይነት እንትን አልከፈለም። ስለዚህ ታማኝነቱ ብዙም አይደለም። ዝም ብሎ እንደ አዲስ ክላይንት ተለቀቀው ነው ወይ ደግሞ ይሄን አድካሚ ነው፣ ይሄን እንደ ሌሎቹ ቫሪፋይድ እንደሆኑትና እንደነዚህ ታማኝነት የለውም ማለት ነው። ስለዚህ እነዚህ ሁለቱን እንደ ወሳኝ እንትኖች ናቸው ለመለየት ማለት ነው። ሪል ነው ሪል አይደለም የሚለው ማለት ነው። አሁን እዚህ ጋር ይሄንን እኔ አፕላይ አላደርግም፣ ምክንያቱም ማንም ሰው አፕላይ አላደርግም፣ ለማንም አልከፈለም፣ የመክፈያ መንገድም አላስገባም። ስለዚህ አንዳንዴ ጊዜ ማባከን ነው ማለት ነው። እና ደግሞ ሶስተኛ መንገድ ደግሞ ይሄን አክል ኢምፖርታንት አይደለም፣ ግን እንድታዩት የምፈልገው ሬቲንግ ነው። እዚህ ጋር ሬቲንግ የሚቀመጡ ሬቲንጎች አሉ። እነዚህ ሬቲንግ ማለት ነው የመጀመሪያው ይሄ ሬቲንግ ስላልተሰጠው ነው፣ ምንም ሬቲንግ የለው። ለምሳሌ እነዚህን ብናይ ይሄ ሬቲንግ ፍሪላንስ ከተጠቀሙ በኋላ ማነው ሰርቪስ ከቀረቡ በኋላ ለካምፓኒው ሬቲንግ ይሰጣሉ። ስለዚህ ሬቲንጉ ማየት ትችላላችሁ። እዚህ ጋር ከፍ ያለ ሬቲንግ ውስጥ መርጡ አሪፍ ነው። ምክንያቱም ከፍ ያለ ማለት ፍሪላንሶች ተደስተውበታል በዚህ ስራ ማለት ነው። ስለዚህ እናንተም ከፍ ያለውን ሬቲንግ ብትመርጡ አሪፍ ነው እና ቫሪፋይድ የሚለውን እነዚህ ሁለት ወሳኝ ኢንፎርሜሽኖች መውሰድ አለባችሁ። ዘን አፕላይ እንዴት ነው የምናደርገው የሚለው ስራ ከመረጣችሁ በኋላ የምትፈልጉት ከእናንተ ጋር ተያያዥነት ያለውን ስራ ከመረጣችሁ በኋላ ለምሳሌ ይሄን በመርጥ እኔ ይሄን ከመረጥኩ በኋላ አፕላይ የሚል እዚች ጋር ይመጣልኛል። አፕላይ የሚል እዚህ ጋር ይመጣልኛል። ዘን እዚች ጋር ወርልድ ዋይድ ነው። ምን ማለት ነው? ሙሉ ዓለም አቀፍ ያለ ፍሪላንስ መስራት ይችላል ማለት ነው። ወርልድ ዋይድ ማለት አንዳንድ ዩኤስ ብቻ ሊሆን ይችላል፣ የሆነ ስፔሲፊካሊ አንድ ካንትሪ ሊያደርጉት ይችላሉ። አሁን ግን እዚች ጋር ወርልድ ዋይድ መሆኑን ወቁ። ምክንያቱም ኢትዮጵያ ብላችሁ እስከሞላችሁ ድረስ ሙሉ ኢትዮጵያን የሚያካትት ፍሪላንስ መሆን አለበት።
ስለዚህ አብዛኞቹ የሚለቀቁት ወርልድ ዋይድ ናቸው። ይሄን ያክል እንትን አይላችሁ። ስለዚህ ይሄን ታዩታላችሁ። መጀመሪያ ወርልድ ዋይድ መሆኑን ወይም ደግሞ ኢትዮጵያን የሚያካትት መሆኑን ታያላችሁ። ከዛም በኋላ ወይም ደግሞ እናንተ የሞላችሁት ሀገር ማለት ከኢትዮጵያ ውጭም ከሆነ ዘንድ እዚች ጋር ደግሞ ፊክስድ ፕራይስ ነው የሰጣችሁ ፕራይስ። እናንተም እንዲከፈለኝ እፈልጋለሁ የምትሉትን ማስቀመጥ ትችላላችሁ። እሱ ጋር እንዴት እንደምታስቀምጡ አሳያችኋለሁ። ዘንድ እዚች ጋር ደግሞ ምን አለ ማን መሙላት እንደሚችል ለማን እንደ ይሄ ክላይንቱ ለማን እንደለቀቀ ነው የሚያሳየው። እዚህ ጋር የሚነግረን ኢንትሪ ሌቨል ነው። ያ ማለት ጀማሪ አዲስ የገቡት እነሱን እንትን የሚል ነው ኢንክሉድ የሚያደርግ ነው። ይህን ያክል ኤክስፔሪንስ አያስፈልግም ይህን ስራ ለመስራት ማለት ነው። ስኪሎች የሚያስፈልጉ ስኪሎች ደግሞ ያስቀምጥላቸዋል እዚህ ጋር። ለምሳሌ ፎቶ ኤዲቲንግ ከሆነ ኤዲት ማድረግ ፎቶ ምናምን ብሎ ያስቀምጥላቸዋል። ይሄ ግን አሁን ለምሳሌ ራይቲንግ እንግሊሽ ኮንቴንት ራይቲንግ እና አካዳሚክ ራይቲንግ እነዚህ ስኪሎች ያስፈልጋሉ ይላል። ስለዚህ እኔ እነዚህ ስኪሎች አሉኝ ብዬ ስለሆነ መጀመሪያ ያመጣልኝ ማለት ከኔ ጋር ተያያዥነት ያለው ስራ ያመጣልኝ። እነዚህ ደግሞ የቀጠራቸውን ነው የሚያሳየው። ኢንተርቪው ያለ ኢንቴንሽን ሰው ኢንተርቪው እየተደረገ እንዳለ እና ወደዚህ ስንመጣ ደግሞ እዚች ጋር ሪቪው እናያለን። መጀመሪያ እንዳየ ነው አሪፍ ሪቪው አለው 4.93 ሪቪው አለው እና ደግሞ የተለቀቀበት እዚህ ጋር ደግሞ የተለቀቀበት ካንትሪ እናያለን። ከዚህ በፊት የተለቀቁ ፖስት የተደረጉ ስራዎች እና ምን ያክል እንደከፈለ እዚህ ጋር ማየት እንችላለን ማለት ነው። እዚህ ጋር እንደምናየው ወደ $6000 ከፍለዋል እና ደግሞ 900 ሰዎችን ሃየር አድርጓል ማለት ነው። ከዛም በኋላ እነዚህ ኢንፎርሜሽን ካየን በኋላ ለእኛ አፕሮፕሪየት ከሆነ እኛን የሚወክል ከሆነ አፕላይ ናው ትላላችሁ ማለት ነው። ዘን አፕላይ ስንል ወደዚህ ይወስደናል። ይሄ ፕሮፖዛል የምንሞላበት ነው። ይሄ ወሳኙ ፓርት ነው። እዚህ ጋር ስንሞላ መጀመሪያ የሚያሳየን ፓርት ይሄ ነው። በየትኛው ፕሮፋይል ነው አፕላይ ማድረግ የምትፈልጉት ነው። ስፔሲፊካሊ በአንድ ፕሮፋይል አፕላይ ብታደርጉ አሪፍ ነው። ፕሮፋይል ማለት ለምሳሌ ብዙ ስኪሎች ካስገባችሁ በዚህኛው ስኪል ብቻ አፕላይ ማድረግ ፈልጋለሁ። ለምሳሌ ይሄ ከራይቲንግ ጋር ተያያዥነት ያለው እንትን ስለሆነ በቴክኒካል ራይቲንግ ፕሮፋይል አፕላይ ማድረግ ፈልጋለሁ። የግራፊክ ዲዛይን ከሆነ ደግሞ ይመጣላችኋል። በግራፊክ ዲዛይን ፕሮፋይል አፕላይ ማድረግ ፈልጋለሁ እናንተ ባስገባችሁት ስፔሻላይዝድ ፕሮፋይል። ስለዚህ በዚህ ላይ ስፔሻላይዝድ በአንድ ስፔሻላይዝ በሆናችሁት ነገር ላይ መርጣችሁ ብታስገቡ አሪፍ ነው። ጀነራል ፕሮፋይልም ማድረግ ይችላላችሁ። ግን ይሄኛው ስፔሻላይዝድ የሆነ አንድ እንትን ላይ ማስገባት ስላለብን ማለት ነው አሪፍ ስለሆነ እንደዛ ብናስገባ ቴክኒካል ራይቲንግ የሚለውን አስገባለሁ። ከዛም በኋላ እዚች ጋር የቅድም ያየናቸው ኢንፎርሜሽን ናቸው። እዛ ስኪሎችን አይተናል። አሁን የገንዘብ መጠን ነው እዚች ጋር ኤዲት ማድረግ ትችላለች ብያቸው አልነበረ? በይህን ቀንሼ ለምሳሌ ለውድድር እንዲያመቸኝ $14 ማለት ይችላል። 13 $10። ምክንያቱም ሌሎች ከፍ አድርገው ካስገቡ እናንተ ዝቅ አድርጋችሁ ካስገባችሁ ሞር ተቀባይ ልትሆኑ ስለሚችሉ በትንሽ ገንዘብን መስራት ትችላላችሁ። ይሄ ፊክስድ ስለሆነ $15 ልበለው። ዘንድ የሚቀበለው ገንዘብ ይሄ ነው። ምን ይቆርጣል? አፕሊኬሽን ሰርቪስ ፊ ይቆርጣል። ከዛ ትራንዛክሽን ፊ ይባላል። ስለሱ በሌላ ቪዲዮ እናወራለን። ይሄን ቆረጠ ማለት ነው። የሚደርሰኝ ገንዘብ ይሄ ገንዘብ ነው። ከዚህም ይቆርጣል ግን እዚህ ጋር ይላል እንጂ ኤስቲሜትድ አማውንት ነው እንጂ ይሄ አይደለም የምትቀበሉት። ትንሽ ይቀንሳል ገንዘቡ። ትራንዛክሽን ፊ ምናምን ነገር የሚባል ስላለ ይሄን ደግሞ በምን ያክል ጊዜ ነው ፕሮፋይላችሁ ስራችሁን የምታቀርቡት ነው የሚለው። ለምሳሌ ፍሪ ከሆናችሁ ሌዛን ዋን መንስ ትላላችሁ። አብዛኛውን ጊዜ ይሄን ብዬ ለመሞላው ነው። ምክንያቱም ፎከስ አድርጌ መስራት ስለምፈልግ አፕወርክ ላይ ቶሎ እሰራለሁ ብዬ አቅርባለሁ ብዬ ነው የምሰራው። እናንተም ይሄን ብትሞሉ አሪፍ ነው። ምክንያቱም ክላይንቶች ፈጣን የሆነ ስራ ስለሚፈልጉ ሞር ቢዚ ከሆናችሁ ደግሞ ከዚህ መንዘራችሁ እናንተ በምን ያክል ፍጥነት ፕሮጀክቱ ምን ያክል እንደሚፈጅባችሁ ታስገባላችሁ። ይሄ መረኩኝ አሁን ለዚህ ዘንድ ከቨር ሌተር ነው። ከቨር ሌተር በጣም ኢምፖርታንት ፓርት ነው። ከነዚህ ሁሉ እችኛው ፓርት ከቨር ሌተር የምትባለው ፓርት በጣም ኢምፖርታንት ፓርት ነው። ከቨር ሌተር ላይ ስፔሲፊካሊ በዚህ ቪዲዮ ሰራላችኋለሁ። ምክንያቱም አሪፍ አይዲያ እንድትይዙ ስለምፈልግ ለዚህ ስፔሲፊካሊ አንድ ቪዲዮ ሰራላችኋለሁ። ስለዚህ ይሄን ፓርት ቪዲዮ ስለምሰራላችሁ ችግር የለም። ስፔሲፊካሊ ራሱን የቻለ አታች ፋይል ደግሞ አንዳንዴ ክላይንቶች ግዴታ መላክ አለባችሁ ይላሉ። አንዳንድ ክላይንቶች ደግሞ ኖርማሊ እንደናንተ አማራጭ መላክም አለመላክም ትችላላችሁ ይላሉ። አንዳንዶች ጭራሽ ሜንሽን ያደረጉትን ስለ አታች ፋይል ግን እኔ ሪኮማንድ ማድረጋችሁ ፋይል አታች ብታደርጉ አሪፍ ነው። ምክንያቱም እናንተ እንደሰራችሁና ከዚህ በፊት ልምድ እንዳላችሁ የምታሳዩበት መንገድ ስለሆነ አታች ፋይል ብታደርጉ አሪፍ ነው። ለምሳሌ ፎቶ ኤዲቲንግ ላይ ጎበዝ ነኝ ካላችሁ ከዚህ በፊት ኤዲት ያደረጋችሁ ፎቶዎችን አድ ብታደርጉ አሪፍ ነው። ፋይል
ልክ ከስራው ጋር ተያያዥነት ያለው ፋይል እዚህ ጋር አፕሎድ ታደርጋላችሁ፣ ሳይን ታደርጋላችሁ ፕሮፋይል ጨርሳችሁ። በሴት ብዙም አይከብድም ይሄ ስራው። እንትን ከቨር ሌተር ነው ጃምፕ ያደረኩት። ከቨር ሌተር ስፔሲፊካሊ ለዚህ ቪዲዮ መስራት ስለምፈልግ ነው። በከቨር ሌተር በሌላ ቪዲዮ እናወራለን። አጠቃላይ የስራ አፈላለግ እና ስራ እንዴት ነው ፕሮፖዛል የምናስገባው የሚለውን አይዲያው ይሄ ነው። እሺ በዚህ ቪዲዮ ይሄንን ካየን ይበቃናል። ቀጣይ ደግሞ ፕሮፖዛል ከተቀበሉ ምንድን ነው የምናደርገው፣ እንዴት ነው ስማወራቸው፣ የሰራሁትን ስራ እንዴት ነው የምልከው፣ ዲል እንዴት ነው የማደርገው፣ ኮንትራት የሚባለው ነገር እንዲህ መከፋፈል ስርዓቱን የቀሩትን ፕሮሰስ እናወራለን። በዚህ ቪዲዮ እንድትይዙ የምፈልገው ነገር በመጀመሪያ ፕሮፖዛል እቀበላለሁ ላይ አክሴፕት ያደርጉኛል ብላችሁ ኤክስፔክት እንዳታረጉ። ምክንያቱም በመጀመሪያ አክሴፕት አትደረጉም፣ በሁለተኛውም አክሴፕት አትደረጉም። እንዲራሳችሁ አሳምናችሁ ሂዱ። በአንዴ ልክ አሁን ገብታችሁ ይህን ቪዲዮ ካያችሁ በኋላ ፍሪላንስ ሆኛለሁ አንዴ ፕሮፖዛል አስገባሁኝ ከዛ ስራ አግኝቻለሁ እንዳትሉ፣ አክሴፕት ትደረጋለሁ ብላችሁ ኤክስፔክት እንዳታደርጉ። ሪጀክት ትደረጋላችሁ፣ ትለፋላችሁ። በጣም አይምራችሁን አሳምናችሁ ግቡ። ብዙ ሪጀክሽን እንደሚከተላችሁ ግን ተስፋ ሳትቆርጡ ደግማችሁ እያስተካከላችሁ አስገቡና አንድ ስራ ታገኛላችሁ። ከዛም በኋላ እያሻሻላችሁ ሰክሰስፉል ፍሪላንስ መሆን ትችላላችሁ። እሺ በዚህ ቪዲዮ ይህንን ካየን ይበቃናል። ቀጣይ ደግሞ አስፈላጊ ይሆናሉ ብዬ የመረጥኳቸው ፕሮሰሶች እናያለን። አቤኔዘር ቲኤንቲ ሰብስክራይብ አድርጉ። እንዲሁም ደግሞ ለጓደኞቻችሁ ሼር ማድረግ እንዳትረሱ። ቻው።